ሄዱ በቃ ካክምሽ በላይ ከሆነ ከጨነቀሽ እንደፈረደብን ጮተን እንበላለን አትይም አግዘኝ ስላልኩና እኔ እኮ ጮትቼ መብላት እንደማልወድ ታውቂያለሽ አይደል ላንቺ ብዬ ነው እንዴ በቃ እኔ መስራት ፈልጋለሁ ለምን አታግዘኝም አልገባሽም ማለት ነው ያያስኩት ትልቅ ጉዳይ ነው ወደ 300 ሺህ ብር የሚሆን ሂሳብ የት እንደገባ ግራ ገብቶኝ እያጣራው የኔም በጣም ትልቅ ጉዳይ ነው እማ በዚህ ሳልፈ በቅላለሁ ብላኛለች ባዶ ቤትስ ማዋረድ አልፈልግም ቀልደኛ ነሽ በጣም ዞር በይ በቃሽ እማ ባዶ ቤት መንግስት ባዶ ኪስ ሊያስቀረኝ ነው ሰራተኛችን ለሶስት ቀን ረፍት ብለ ሄዳ 15 ቀን ሞላት ያው ሁላችንም እንደምናውቀው ሰራተኞች ሲለቁ እንመለሳለሁ ብለው ነው አይደል ሰላም እንደውሉ ማይነስ ሰራተኛ አይደለች አባታ ተሞልታ አስተማመ ሜዳ ነው ትመለሳለች የኤዱ ችግር ደግሞ ይሄ ነው ሁሉም ነገር መጥፎ ጎን ያለው አይመስላትም ጥሩ ጎን የመመልከት ችግር አለባት እና ይሄም ችግር ነው አይዮ እዩጌ ወይ አንዱ እኮ ቀድም መንገድ ላይ ልሳምሽ አይለኝ ማርሽ አንዱ ልሳምሽ አለኝ እየሰማውሽ አይደለም እዱይ እኔንም ማትሰማታለህ አውቀህናል አለ መቅናት አልሰማውም እና ምትለው ስለማን ነበር ወሬው ስለ ሙሴ ነው ወይስ አይደለም እዚህ ሰፈር ያሉት ጎረምሶች ምን አሉሽ ቆንጂ አንዴ ልሳምሽ አይሉኝ እዱዬ እንደዚህ አይነት ወሬ አትንገሪኝ እሺ በቃ ይበሉ ምን ችግር አለው እና ይሳመኝ ለምደም ስምሽ እና ፈሪም ደምትለው ምንም ይወድ ከዛ ገርሞኝ እየሳቁ ሲሄድል መቶ አይዘኝ መሰለ እና ምን አልሽ እኔ ምስት ቀላል ሰው መሰልኩ ልቀቀኝ ብዬ ጀለጥኩታ ምን ያስቀሃል አይ ምን ማምን ላሉ ልጅ ነው አንቺ መታውታል ጂንኩ እኔ ከዛ በኋላ እንግዲህ ምን እናከራለሁ እና ታዲያ እኔ ምስት ቀላል መሰልኩ ይወጥንቼ አቺ ተርፏል ግን ልጁ በጭራሽ አልተረፈም ደሞ ካሳብናን ብሎ እንዳይመጡብኝ ሄዱ እቤት ውስጥ ቁጭ ስለ እንደ ስራፈት በቃ የሆነውንም ያልሆነውንም እየመጣሽ ትነግሪኛለሽ አይደል ወረኛ አረክሽኝ ነኝ እኔ ነኝ ወረኛ ወረኛማ እናትህና ክቧ ናቸው ኦ እሺ መታሽው ልጁ ደግሞ እየሳቀ ሄደ አይደል ቆይ አቀመላትም ብለህ ነው እንዴ ተስበው እኔ ምለው ግን በህይወትሽ ከሰው ጋር እንደዚህ ተያይዘሽ ተጣልተሽ ታውቂያለሽ ያው ስማ የለም ግን በቃ ጄንሲ ዘይ ልቀቀኝ ብዬ እንደማዘር ምናምን ብዬ ተስጉሮ ጠረጥበት ሮጦ ሄደ ኦኬ እንደማዘር አሁን ስራ ይልስራበት እኔ ምለው እዱ በቃ አንቺ ምግብ ከሰራሽ ይሄ ፍሌቨር ካልመጣ ደስ አይልሽም ማለት አጭሽ እህሉ ነው የሚያሳዝነኝ ኡፍ ለኔ ኤግዚሽን ሁሉ ነገር ጠማማ ይሆናል ይሄኔ ማዘር ቆጭ ብለ ሙሉ ቀን ቢያወራ ያርባቸው ሄሎ ወይ ሳቢዬ ቆይ ለምን እኔ ጋት መጭም ውዬ እናንተ ሰፈር እኮ ሩቅ ነው ሳቢዬ አረ ተይ ሙልዬ በእግር ነው እንጂ እኮ የሚርቀው በታክሲ እኮ አንድ ታክሲ ብቻ እኮ ነው የምትሳፈሪው እስቲ ክቧ ካልመጣች እመጣለሁ በቃ ንገሪያትና አብራችሁ ነው እሺ እናቴ ልደውልልኝ ሳቢዬ ባይበላ ስፒከር ሰው በቤት ብቻ ይኖራል አይኖርም ገቢዎች አመታዊ ሂሳብ ለማሳወቅ የቁጥር ልዩነት ተፈጥሮብኝ እንዲው ተጨንቄ ነው ያለሁት ትላንትና ራሱ አልተኛው የኔ ጌታ ለዛ ነው እንዴ ቁጭ ብለ ለሊት ያገኘው ለምን አልነገርከኝ ከኔ አልፎ አንቺንም ላስጨንቅሽ እንደዛ ነው በሱ ፊት እኮ መናገር ደብሮኝ ነው የጎረምሶቹ ታሪክ እኮ የኔ ታሪክ አይደለም የማኪ ነው ሷነች የመጣቻቸው ለሊት ላይ ምን ያሰበ ነው እንደዛ ተነስተ ብዬ የልብ ትርታውን ለማዳመጥ ነው የጎረምሶቹን ታሪክ የነገርኩት ምን ያላሳፍርም እዩዬ ነው ጌታ ሰማኛለህ አንተ ነህ ሰማው አይደል አሁን ደሞ ነው ሰማኛ
እንዴ በምንም አይነት ሂሳብ እኮ 300 ሺህ ብር ሊዩን ሊፈጠር አይገባም እኮ ከገባ አስተካክለዋ እልህ እኔ ከነሱ ጋር መነጋገር አልፈልግም በፍጹም አባት መጥ ይሻላታል ሄሎ ሚጣዬ አሁን ነኝ ዳቲን ብቻ ማክሻ ትምጪ ልልሽ ነው ምን ነው ከዩ ጋር ደና አይደላችሁ ለምንድን ነው ሰላም ማነው ነው እኔና እሱ አንጣል ግን መብራት ስለጠፋ በቃ አልሰራው ከዩ ጋር ወተልን በላ ስላሰበን መቀላቀል ትችያለሽ እኔም እኮ ድሮም ትሰራለሽ በያልገመትኩም ለምንድን እንደዛም ታስቢው እንዲዋሽ ያው ስማራሽሽም እንዴዚህ ነገር አትንገሪኝ በቃ በውስጥ ሸሹ ለማንኛውም መመጣና ሰራልሻለሁ የኔ እናት የኔ ፍቅር ለት እንደምወድሽኩ እቤት ቤት አልቀረብሽም ደሞ ይወድሽ ምግቡን ስለምሰሪልኝ አይደለም ይኸውልሽ ምጥይ ከሱ ቆን ወደ ቤት እየገባው ነው መጣለሁ እናቴ ታውገንዩ የኛ ተጋግዘን መስራት አቅቶን የውጭ ሰው መጥቶ ያግዘን ይሄንን ልታግጂ ነበር? ካሳዬ ለምን አላግዘህም? አይ ታይ ታይ ዱዬ ታብጃለሽ። አንተም እንደኔ ወጥ ሰርተ ቢያርብህ ታብዳለህ። ምን? ቆይ ምግብ ምናን በስነስርዓት እንደሚሰሩ ሰዎች ነው አይደል አንቺ የምትማረሩ ሲጨስ? ሰርቼ ነው ማውረዝም ብዬ መሰለ? እሺ እስሪማ አሁን ሂሳብ አልመጣልኝ ፕሊስ አትሳቤን አትስለቀኝ። ተውባ ሂሳብ ድሮም ጣማማ ትምህርት ነው። ይኸውልሽ ዱዬ ይሄ ትምህርት አይደለም እሺ ኑሮ ነው። አለምናቶም እንደዚህ ከመትጨነቅ ይሄው ነው የምትቻለው የምትጠውት እና አልክሰር በጣም ቀልደኛ ነሽ እዱ ማን ነው ግን ውጪ ከመብላት ያተረፈን እናቴ ባካንተም ስራውን ተውና እንግባ ተጨንቀ ምንም አናመጣ እጥፍጥፍ ብዬ ቁጭ ብዬ የሰራተኛ ደሞዝ ማን ሊከፍልልኝ የዚህን ቤት ኪራይ ማን ሊከፍል ነው ያንቺን ገደብ የለሽ ወጪ ማን ሊከፍል ነው ወይ አረባከ ሰርተው እንደዛ መጣ? ወይ ምጣዬ እንዴት ዋልሽልኝ ወይዬ? በጣም አሪፍ እኔ እኮ ግራ ገብቶኝ ነው። እንዴት ዋልሽ? ጭንቀን የገላገልሽ እንኳን መጣሽ። አቤት አቤት አንቺ ምግብ ለመስራት ተጨንቀሽ ደህና ዋልክ ይዩዬ? ሰላም በተቃቀረች ትመጣልሽ ለምን እንደምትቀረው እንደዛ ለምን እንደምትርት እዚህ ታዲያ ለምን እንደምትቆጪ? ኦ ኦ ራስን ጨርሽ? አዎ። ትንሽ ራሴን አሞኛል ልቀባሽና ኪኒን ዘሽልኝ ትመጫለሽ። በጣም ነው የሚያምረው ደሞ ወልሽ ውድ ነው። ቶሎ ስራ እንዳሰሪበት ይለቀብሽ። እና አረፍት ሉጣ? እና ታዲያ ተከስሪ ነው? ማዘር ልጅቷን ስራ እንዳሰራ ስንፈና ያስተማርሻት ነው? ዲማዘር እንዴት ነው የሚያስቡት? እንዴ ነው ሰውን ስራ ለምቻል ማስተምረው? እና ምንድነው? ያው ለምቻል ነው አግልጽ አይደል እንዴ? ስለዚህ ልጅቷን አለመቻል ነው የምታስተምራት አይደለ? አረ ነቆራ ዲማዘር እንዴት ነው ሰውን አለመቻል የሚያስተምረው? ያው ቀለም ውድ ስለሆነ ነው። እና ታዲያ ውድ ከሆነ ቀብኛል አለችሽ? ለምን ቀባሻት? ጥፍራ ስለሚያምር ነው። ስለሚያምር እንዲያስጠላ ነው መጥቀቢያት? እንዳንቺ ስራ ፈት ሆና ቤት ውስጥ እንድትጎለት ነው እንጂ አይደለ? ነይ ላጥፍ። አይሆንም። በዚህ ደግሞ ጊዜ ልትገሉ ነው? ግን እኮ ማዘር ረፍት ላይ ነበረች። ረፍት ነሽ እንዴ? አልነገርኩትም እንጂ እንደዛ ነገር እንደዛ ነገር ማለት ይረፍት ነገር ስራ ጨርሰሽ መሆኑ ነው? የረፍት ሰዓት ለራስሽ አውጥተሽ ነው? እዱናት ያወጣችኝ መጣርታሩ ሰማሷ ማለት ለዚህ ምን ይሳናት አልበለሽ ነው? ስራ ለመስራት ገንዘብ ማባከን ሰው ማናደር ትችልበታለች ሷ። አረ ማዘር እንደዚህ ተኮሳትረኩ ሲናገሩ የእውነት ነው የሚመስለው። እሺ ባለ ረፍቷ እና መቼ መቼ ነው ረፍትሽ? ያው አንድ ሰዓት ሰርቼ 30 ደቂቃ አርፋለሁ። አ? ተሳስተሻል እንዳይሉኝ ብቻ። አይ አይደለም። እንደው 30 ደቂቃውም ካነ ሰዓት በየኮ ነው። እና አንድ ሰዓት አርፋ አንድ ሰዓት ትስራ? አረ ይበዛባታል አይበዛም? ታዲያ አዝነሽላት ከሆነ ለምን አብረሻ ታሰሪም? እሷ እየተከፈላት እኔ ሳይከፈልኝ እንዴት ሰራለሁ ልላቸው ነበር፣ ግን ደግሞ ግጭታችንን እንዳያከሩት ብዬ ተኩት። ይሄኔ እንዴት ሳይከፈለኝ እሰራለሁ ብላ ታስብ ይሆናል። እርግጠኛ ነኝ ከዚህ የተሻለ አታስብ። ራሷን ስላመማት ነው እንጂ ታግዘኝ ነበር። ራሴ ቁርጥ ይበል ሶሪ አፌ ቁርጥ ይበልልሽ።
አልተሳሳትሽም እኮ ለምን ሶሪት ያለሽ? ራሴ ቁርጥ ይበል እንዴ ማዘር ራሴ እንዳጠፋ የበረታቱኝ ነው እንዴ? ጃንቺ ዘይት ተዘፈዘፈው ንቃውጪ። ምን ትገለፈጣለች? በኋላ ቃውን ታጥቢያለሽ ይሄን ነገር ማዘር ካዩ ምን ይገርማል። ኤደን እንዴ ነይ እፈልግሻለሁ። ከምን ተከሰተው? አሁን ጎረቤት አልነበሩ እንዴ? ለምን ሄድሽባ? ስራ ልታስፈቻት ነው? አይሳሳቱ፣ ስራ ላዛት ነው። የምን ስራ ነው የምታዣት? አትዛዣት። አልዛዛት? አዎ ለኔ ንገሪኝና እኔ አዛታለሁ። ማዘር ምን ይያሉ እንደሆነ ግን ታውቆታል? የእውነት የገባሁት አይመስለኝም። ምን ተናገር ይሆን? እኔኮ ነገር ቶሎ አይገባኝም። እኔኮ የቤቱ እመቤት ነኝ። እንዳላዛት እየከለከሉኝ ባልሆነ። የቤት እመቤት ግን ትርጉሙን ታውቂዋለሽ? እሷን ለማዘዝ መጥቼ እርሶን አላስፈቅድም። እንግዲያውስ ማንን እንደምሰማ እናያለን። እሺ እናያለን። ጥሩ። ሰላም ማዘር፣ ከቅድም በኋላ ናገሩሽ? ላናገሩኝ። ውይ እሳቸው ግን በቃ ነገር ከያዙ አይለቁማ። እኛም እኮ ረፍቱን አበዛ ነው። ምንድን ነው ያበዛ ነው? ምንም አላበዛ ነው። የምንሰራው እኮ ለመኖር ነው እንጂ ለመስራት አይደለም የምንኖረው። ይሄ ነው የሚታጠብልሽ? አዎ። አላመንሽበትም? አይ ያው ፈርተሻቸው ነው ተደብቀሽ ምታዥ። ምን ማን ነው የምፈራው? የልትሄጂ ነው? ላጥብ። ሂጂ አትክልቱን ቅድሚያ ጠጪ። መጀመሪያ ልብሱን ባጥብ አይሻልም? እሺ መጀመሪያ አትክልቱን አስቀድም። ማጠብ ጨርሰሽ ነው? ማዘር አትክልቱን ማጠጣት ይቀድማል ብለውኝ ነው። ምን ስለሆነ ከኔ ልብስ የሚቀድመው? የኔ ልብስ ቀድመሽ ጠቢያውን። እሺ እሱን ለማዘር ትነግሪያቸዋለሽ? ለምንድን ነው የምነግራቸው? ቆይ አንቺ ለምን የምትፈሪያቸው? አባርሻለሁ ብለውሻ እንዴ? ኧረ አላሉኝም። ታዲያ ለምንድን ነው የማሰሚው? እያወቅሽ እሳቸው ትልቅ ሰው ናቸው። ስለዚህ አንቺ እንድትሰሚኝ እኔ ማርጀት አለብኝ። እኚህ ሴትዮማ ትልቅነታቸውን ተጠቅመው ነው የሚንቁኝ። አሁን ቀድመሽ ልብሴን ጠቢ። ኤዱ ይሄን ስጨርስ አጥብልሻለሁ። አያቆይም እኮ። ሰላም አንቺ አልገባሽም። እሳቸው ይሄን ስጨርሽ ሌላ ያዙሻል። እኔ ስጀምር ከአንቺ ጋር ቆሜ ለምን እንደምጨቃጨቅ ራሱ አላውቅም። እሳቸውን ሄጄ አላናግራቸውም። ኤዱ አትሂጂ። ለምን? አዝነሽላቸው እንዳይሆን። ለእሳቸው አይደለም። አይ ለእኔ ነው ያዘንሽው? ምን ነው ልጅ የከበድሽኝ? ላይ ላይ እንደ ጅብራ ተገተርሽ። እያየሽኝ እንደሆነ ይታወቀኛል። የኔ አይነት ሰው ጠፋብሽ እንዴ? ቢጠፋብኝስ ምፈልግ ይመስሎታል? ብትፈልጊስ ታገኘዋለሽ? እኔ ሌላ ቦታ አማትና ምራት እንዴት እንደሚዋደዱ ነው የማውቀው። አማት ሲግሉ ምራት ታቀዘቅዛለች፣ ምራት ስትግል አማት ያቀዘቅዛሉ። እኔ እና እርሶ ጋር ግን ሁሌ መጋል። እስከ መቼ ነው? ነደን እስከምናልቅ ይሆናላ። ኦ እኔ መንደድ አልፈልግም፣ በሰላም መኖር ነው የምፈልገው። እንግዲያውስ ሰከን ማለት ነው። ካልቻልኩስ? እንዴ ውይ ማዘሪ፣ እንዲፈገግ ሲሉ እኮ እንዴት እንደሚያምርቦት። ምናል ሁሌ ባናዶትም እንዲፈገግ ቢሉ እኔ እኮ ያን ያክል አላስቸግርም። ኧረ አስቸጋሪ ልጅ ነሽ። ልብ አድርቅ። ይሁን በፈገግታ ልብ አድርቅ ካሉኝ ልክ ኖ ትሎት ነበር። ባቴስ እኔ ጉዳይ እንዲህ ባጠፋ እንኳን ልጅ ናት ብለው አይተውኝም። ልጅ ነሽማ ብዬ ሰራተኛዋን እኔ ልቆጣጠር፣ አንቺ አርፈሽ የቀረበልሽን ብዬ አልኩሽ እኮ። የቀረበልሽን ብይ እንደ ልጅ እና የራስሽን ምግብ አቅርበሽ በልተሽ ታውቂያለሽ? እሱማ አላውቅም፣ ግን በቃ እርሶ ሲናገሩ ትልቅ ወንጀል እኮ ነው የሚመስለው። እሱማ ወንጀል ነው፣ እጅ ያለው ሰው አቅርቦ ካልበላ።